ከዚሁ ዜና ጋር በተያዘ በጎንደር ከተማ ባለው ሰላምና መረጋጋት ባለሶስት እግር ተሽከርካሪዎች ወደ ስራ ገብተዋል አስተያየታቸውን ለኢቢሲ የሰጡ የጎንደር ከተማ የባለሶስት እግር ተሽከርካሪ ሹፌሮች ወደ ስራ በመግባታቸው ደስተኛ መሆናቸውን ተናግረዋል አረገኝ ታደሰ እንደሚከተለው አሰናድተዋለች በአማራ ክልል እየታየ ያለውን ሰላምና መረጋጋት ተከትሎ በክልሉ የተለያዩ አካባቢዎች መደበኛ እንቅስቃሴ ተጀምሯል በዚህም በጎንደር ከተማ ባለሶስት እግር ተሽከርካሪዎች የትራንስፖርት አገልግሎት መስጠት ጀምረዋል በክልሉ በነበረው የጸጥታ ችግር ምክንያት ባለሶስት እግር ተሽከርካሪዎች አገልግሎት እንዳይሰጡ በጊዜያዊነት እንዳይሰሩ ሆነው መቆየታቸው ይታወቃል አሁን ላይ ግን የጸጥታ ሁኔታው መሻሻል በማሳየቱ የትራንስፖርት አገልግሎቱ ዳግም እንዲጀምር ፍቃድ ተሰጥቷል ከኤቢሲ ጋር ቆይታ ያደረጉ በጎንደር የሚገኙ የባጃጅ አሽከርካሪ ተሽከርካሪዎች በእገዳው ምክንያት ማህበረሰቡ ና አሽከርካሪዎች ላይ እንግልት ተፈጥሮ መቆየቱን አንስተዋል በነበረው እውቀት ላይ የተዘግቶ በነበረው እናት አዛውንት ምናምን በጣም በተሽከርካሪ ላይ በባጃጅ ነው አብዛኛውን ሰው የጎንደር የሚጠቀም በነሱ ጉዳት አድርሶ ነበር አሁን በመከፈቱ በጣም ደስተኛ ናቸው ልጆችም ቤተሰብ ምናምን ይዘው የሚንቀሳቀሱ ነው የነበሩ የባጃጅም አሁን እንቅስቃሴ ጀምሯል እውነት ነው ዛሬ በቀን አስር እንቅስቃሴው ተጀምሯል ዳግም ወደ ስራ በመግባታቸው ደስተኛ መሆናቸውን የተናገሩት አሽከርካሪዎች ስራቸውን በአግባቡ ለመከወን የቤንዝል አቅርቦት ተደራሽ ሊሆን ይገባልም ሲሉ ጠይቀዋል አሁን በወጥ ቤንዚልም ሁሉም ነገር ደግሞ ቢመጣልንም ደግሞ እኛ ስራችን እንቀጥላለን ብዬ አስባለሁ እንቅስቃሴ የመጀመሩ ጥሩ ነው ግን ደግሞ በይበልጥ ደግሞ ቤንዚል ማደያዎች እንዲከፈቱ